እግዚአብሔር ይመስገን ይሄን ቃል ብዙዎቻችን እናውቀዋለን እና አገልግለናል ደሞም እንደዚሁ ተገልግለንበታል ዛሬም እግዚአብሔር በዚህ ቃል ላይ ለኛ የሚሆነውን ሐሳብ ይናገረናል ብዬ አምናለሁ እንነጋገርበት ርስ ከቤተሳይዳው መጠመቂያ የተለየው ጌታ ያገኘን በሚል ነው ማገልግለናችሁ ከምኑ የተለየ ከቤተሳይዳው መጠመቂያ የተለየው ጌታ ያገኘን ብዬ ነው ማካፍላችሁ ስለዚህ የመጀመሪያውን ሐሳቡን ለሁለት ከፍዬ ነው ለማውራት መሞክረው እስከ ቁጥር አራት ድረስ መጽሐፍ ቅዱስ በሚለው ልክ ማለት መጽሐፍ ቅዱስ በሚለው ልክ ስለዚህ መጠመቂያ የተወሰነ ነገር እናነሳለን ከዛ ቁጥር ደግሞ በኋላ ምናቀው ለረጅም አመት እንግዲህ በአልጋ ላይ ተኝቶ በነበረው ሰው ህይወት ላይ ተከናወነውን ደግሞ አንስቼ የተለየ ያልኩበትን ነገር አቀርብና سنጠቀልል ከዚህም በኋላ ባለ ቀሪ ዘመን የሚጠቅመን የቤተሳይዳው መጠመቂያ ሳትሆን ጌታ ነው ይጨርሳል አይደል ግልጻል እዛ እናደርጋለን ስለ ታሪኩ ብዙ መፍጀት አልፈልግም ግን ቢያንስ እስከ ቁጥር 17 ድረስ ለማየት ልሞክር ብለን ካልን በግርድፉን እንከፋፍለው ከተባለ ያስተዋውቀናል የጌታ ቃል እዚሁ ክፍል ላይ ምን አይነት ቅርጽ አላት ምንድነው መታደርገው እንዴት ባለው ሁኔታ ነው የምትሰራው እድል ያገኘና ደግሞ የገባባት መጽሐፍ ቅዱስ እዚሁ ክፍል ላይ እንደሚል ከማናቸውም ነው የሚለው ከማናቸውም ደዌ ምን ብሎ ነጻ ወጥቶ የሚሄድባት አይነት ናት አሳያቸዋለሁ ከዛ መጽሐፍ ቅዱሳችን የሚነግረን እዚች ይቺን መጠመቂያ ለማግኘት እድል ደግሞ ያላገኘ ግን ለረጅም አመት የት ይሆን እዛው ቦታ ላይ የተቀመጠ ሰው ስለዚህ መጠመቂያ በቂ ዕውቀት ያለው ይሄንን ለማለት ድፍረት የሚሰጠን ራሱ ጌታ ኢየሱስ ልትድን ትወዳለህን ብሎ ባለው ሰዓት አግኝቼ ነው ወይ ብሎ አይደለም የመለሰው መዳን ፈልጋለሁ ግን ምን ይልኝ ሰው ይልኝም አንዱ እሱ ነው ሁለተኛው ደግሞ የመሮት ቶሎ ሄዶ የመግባት ምን ይልኝ አቅም የለኝም ስለዚህ ቀድሞኛል ያው አለው እስከዛሬ አይነት ነው ያወራው ማለት ስለዚህ ኢየሱስ ማን እንደሆነ በግልጽ እናያለን ከዚህ ሰው መፈወስ ጋር ደግሞ ተያይዞ የአይሁድን ተቃውሞ ነው ቀጥሎ ምናገኘው በዛ የአይሁድ ተቃውሞ ውስጥ የኢየሱስ መልስ ረጅም አይደለም ብዙ አይደለም እንደምታውቁት ገባገባ ብሎ አይልም እሱ ስለ እያንዳንዱ ነገር በቂ መልስ አለኝ ምናምን አንድ ነው መልሱ አባቴ ይሰራል እኔም ሰራለሁ ከዛ ወደ ጉዳይ አደን እንደዛ ነው ምናገኘው ማለት ስለዚህ ወደ ክፍሉ እንሂድና የመጀመሪያውን ለመነጋገር እንዲመቸን የቤተሳይዳን መጠመቂያ ጥቂት ለማውራት እንሞክር በተቻለኛ አቅም ክፍሉ የሚለው ለማለት ነው ሞክረው ወደኛ سنናስዛምደው ምንም ነገር በባህሪው እመም አለው ትንሽ የማነቃነቅ ነገር አለው ጥሩ ነው እሱም ደግሞ አይደለም የግድ ወደ መሬት ማውረድ ስላልልብን ማለት ነው መጽሐፍ ቅዱሳችን ከቁጥር 1 ጀምሮ سنናልብ እስከ ቁጥር 4 እንደዚህ ይላል ከዚህ በኋላ ያይሁድ በአል ነበር ኢየሱስም ወደ ኢየሩሳሌም ወጣ በኢየሩሳሌምም በበጎች በር አጠገብ በብራይስ ቤተሳይዳ የምትባል አንዲት መጠመቂያ ነበረች አምስትም መመላለሻ ነበረባት በእነዚህ ውስጥ የዋውን መንቀሳቀስ የተጠበቁ በሽተኞችና እውሮች አንካሶችም ሰውነታቸው የሰለለ ብዙ ህዝብ ይተኙ ነበር አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናውጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል እቺ የቤተሳይዳዋ መጥመቂያ መገለጫ አላት መጽሐፍ ቅዱስ እዚህ ክፍል ላይ የሚያነሳልን ማለት ነው የመጀመሪያው ምንድነው ካልን ቁጥር 3 ላይ የምናገኘው የምትጠባበቋት አይነት ናት ወይም ደግሞ ሰዎች የሚጠባበቋት አይነት ናት እሱን ልክ ባለው ነው ሁኔታ እንዳወራ የሚፈቅድ ነገር የለም ክፍሉ ላይ ይጠባበቋት ነበር ይላል መጠባበቃቸው ብቻ ሳይሆን መልአክ አንዴ መጥቶ ምን ሲያረግ ሲያናውጥ የመግባት እድል ያገኘ ሰው ከነበረበት ነገር ነጽቶ ምን ይላል ይወጣል ስለዚህ የመተቸት አይነት ዝንባሌ የለውም ለማለት ፈልጌ ነው ግን ደግሞ ምንድነው የመገለጫዋ ሲባል መጀመሪያ የምናገኘው ነገር እዚሁ ቁጥር ላይ ብዙ እንደሆኑ ይናገራል በሽተኞች የሆኑ እውራን የሆኑ አንካሶች የሆኑ ሰውነታቸው ምን ያለ የሰለለ ምን ያደርጓታል ይጠባበቋት ነበር ይላል ያውም እዛው ምን ይያሉ እየቆዩ እየተኙ ማለት መቼም ክፍሉ ላይ ቆመን سنናውራ ምን እናገኘው ይሄን ቁም ነገር
ወደ ተለየ ነገር መውሰድ ተገቢ አይደለም። እነዚህም ሰዎች ለምንድን ነው የሚተባበቁት ብለን እንደምንተቸው ማለት ይህንን ማወቅ ከፈለግን ማናችንም በየትኛውም ሁኔታ ስንያዝ ነው የምናውቀው አይደል? በአንድ ሁኔታ ውስጥ ስንወድቅ፣ በአንድ ተጽዕኖ ውስጥ ስንወድቅ፣ በዛ በገባንበት ተጽዕኖ ውስጥ የሚያወጣንን ስንፈልግ ምን ያህል ርቀት እንደምንሄድ ሁላችን እናውቃለን። ስለዚህ እነዚህ ሰዎች በዛ ስፍራ ቁጭ ብለው ለምንድን ነው የሚጠባበቋት ከተባለ አንድ ቀን እድል አገኛል። አሁን ካለውበት ሁኔታ ምን ሆናል? ነፃ ወጣለሁ አረን ለያይ ያለው ሸክም ምን ይሆናል? ይራገፍልኛል ብለው አስበው ነው። ፈውስ ፈልገው ነው። ምህረት ፈልገው ነው። ጉብኝት አንድ ቀን ወደ እኔ ይመጣል ብለው ፈልገው ነው። መጽሐፍ ቅዱሳችን አሁን ያነበብነው ክፍል ላይ ግን ለእያንዳንዳቸው ግን ዋስትና አይሰጥም። ሁላቸው ከዚህ ሊካፈሉ እንደሚችሉ ምን አይሰጥ? ዋስትና አይሰጥ። ያው ቀድም ይቀጥላል ብዬ ስጠብቅ ፓስተር በቃ በኋላ ጠብቃቸዋለሁ ብሎ ዘጋው እንደማለት አይደል? ቀድም አላስተዋላችሁ? ስም የሚጠሩ አሉ። አሁን ልጀምር አለና ባለትዳሮችን ልጠራ ነው በቃ ትቸዋለሁ ወይ በኋላ ዘጋ። በነገራችን ላይ በደንብ በጥንቃቄ ስሙኝ። መጽሐፍ ቅዱሱ አንድ ጉዳይ የሚያሳስበው በሽታም በሉ የኑሮ ጥያቄም በሉ የህይወቱ ጣውረድ በሉ የሚያሳስበው ሰው ከዚህ ነገር ሊገላግለኝ ይችላል ብሎ የሚያምንበትን የትኛውንም ጉዳይ ለማድረግ ብዙ ርቀት ነው የሚሄደው። አይደለም ነው የሚሄደው። እነዚህ ሰዎች ማል ተገኝቶ ምን ያሱላል ምን ያሳድራል ብሎ አሳብ መስጠት አይቻል። የሚውሉበትና የሚያድሩበት ምክንያቱ አንድ ቀን መልአኩ ይመጣል እንደተለመደው አሁን ያናውጣታል። የባለፈው እድለኛ አቶ ከሌ ነበር እርግጠኛ ነኝ ዛሬማ አላጣውም ይላል ማለት ነው። አንዳንድ ጊዜ እንዴት ይሆንብኛል ይሄ ምንም የተለየ ትርጉም እንዳትሰጡት። አንዳንድ እንዴት ይሆንብኛል ራሴንም እዛ ውስጥ አግኝቼው ስለማቅ ማለት ነው። እንደኔ ያሉ ሰባኪያን የቀደም አሜን ሲሉ እንደዛ ይሆንብኛል አንዳንዴ። ግን ደግሞ ሁላችንም እኩል እንቀድማለን። መጥፎ ነገር እሱ አንድ ብቻውን የሚቀድማለን። በነገራችን ላይ የሚቀድም ተብሎ ተጠርቶ ውይ ይቅደሙ የሚላለን ካለ ስልጠና ይስጠን ያሱ። እንደዛ አይሆንም። ቢሆን ማንም አይጠላም። ካለበት ሁኔታ ቢወጣ ማንም አይጠላም። በደንብ ድባቡን ገንዘብ አድርጉ። ተስፋ ያደርጓታል። አንድ ቀን እድል ትሰጠኛለች ብለው ያስባሉ። ለዛ ደግሞ የሚከፈለውን ሁሉ ዋጋ ይከፍላሉ። አይን አይኗን ያየዋታል። ከዛሬ ነገ አንድ ነገር ሳላገኝባት አልቀርም ብለው ይኮለኮሉባታል ማለት ነው። ይቺማ የቤተሳይዳዋ መጠመቂያ ሰዎች አንድ የሆነ ነገር ይከናወንልኛል ሲሉ ሚሏት ናት። መጽሐፍ እንደዛ ስለሚል እሺ ያኛውን አደምቃለሁ ብዬ ይሄኛው ጊዜ እንዳይወስድብኝ ረድ ራሴን መግራት ያስፈልግ። ምንድን ነው መጽሐፍ ቅዱስ ቀጥሎ የሚለን? የምትጠባበቋት አይነት ሰዎች የሚጠባበቋት አይነት ብቻ ሳይሆን በግልጽ መጽሐፍ ቅዱስ የሚለን የምትሰራው አንዳንዴ ነው። ሁሌ ምን አትልም አትሰራ፣ አልፎ አልፎ ነው የምትሰራው ይላል። ቁጥር 4 አንዳንድ ጊዜ ነው አሚል። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ምን ያናውጥ ነበር ይላል። ስለዚህ የዛን ቀን መልአኩ ከመጣና ካናወጠ ምንም ክርክር የሌለው ነገር ትሰራለች። ማንም እድል ያገኝና ይግባ እንጂ አንጽታ ታወጣለች፣ አድና ታወጣለች። ያው የዛን ጊዜው ጥሩ ነው ወይ ደግሞ ጊዜው በደንብ አልሰለጠነም እንዳሁኑ ቴክኖሎጂ ምናምን የለም እንጂ እንደዛ ቢኖር ቪዲዮ የሚወስዱ አካላት ቢኖሩ እንዴት ተጠንቅቀው እንደሚጠብቁ አሰብቶ አንዴ ነው ሽው የምታደርገው። እንደዛ አይነት ናት። ሁሌ አትሰራም። እንደሚንሰፈሰፉላት አይነት አይደለችም። እነሱ እንደው አቅም አግኝተው ጉልበት አግኝተው ከገቡባት የሆነ ቀን ለምስጋና በቃለው ከዚህ ካለውበት ቀንበር ነፃ ወጣለሁ ፈውሴን እቀበላለሁ ምህረት ይሆንልኛል እንደ ማንኛውም ሰው ያጎበጠኝ ነገር ለቆኝ ደነኛ ሆናለሁ ብለው የሚጠብቋት ብዙ ቢሆኑ እሷ ግን በየቀኑ እሺ አትል ይላትማ ለት ዩ ለሌላ ነገር ሳይሆን ወዳቸዋለሁ ይሄን ቤተክርስቲያን አይወክልም በግል የራሴ ያሳብ። አሁን ዝም ብዬ አንዳንድ ጉዳዮችን ሳጠና እንደዛ ይመስልኛል። በጣም በጉ ይሆን አይሆን አደራ
በጉባኤ መካከል ደሞ ወደፊት ለፊትም ይሁን ጥግጥግ ላይ የተከናወነ ነገር ካለ በፍጥነት አቁሙን አይነት ጭንቅ ምጥሆኖ ማለት በነገራችን ላይ ይሄ የጌታ ቤት እንደዛ ምናመጥበት አይደል ራሱ በበጎ ፈቃዱ ምንቀሳቀስበት ነው ወጥ ነው እኮ እቺ ግን እንደዛ አይደል አንዳንዴ ትሰራለች አንዳንዴ ይሳካላት አንዳንዴ ግዜ ከአብሮ በላይ እስኪሆንባችሁ ድረስ ኩልል አርጋ ፈውሰ አድና ምን ታደርጋለ ታወጣለች ግን ነገ ድከሚ ብትሏል ግዜው ትንሽ ቆይቷል እኔ ባለውበት አጥባይ ቤተክርስቲያን የመጨረሻ ጸሎት ስጸልይ እርግጥ በማገልግልበት አጥባይ ማንንም ሳይያገልግል የመጨረሻ ጸሎት ስጸልይ ነው የሰባኪው ነው ጸልዩ ሌላ ጸልያክ እናንተ ግን የመጨረሻ ጸሎት እየጸለይን በጉባኤ መካከለ አንዲትት መንፈስ ነበረባትና ጾች ለካ እናንተ እሱ ይሄ አሁን የበጤና መንገት ፈውስ የሚያገለግሉንን ኮሰዎች ማድነቅ ያስፈልጋል ለካ ሲጮ ራሱ አንድል ማድረግ ራሱን የቻለ ነገር እና በጉባኤ መካከል ጮኸ ሌላውን ስጦታው የፈውስ የሆነ ሰው ቢሆን ኖሮ የሆነ መልክ ሰጥቷል አይደል እኔ ወዲያው ስትጮ ቀጣዩን ጸሎት እንጸልያለን ዲያቆናት ይሰጡ ግቧል እንትኑም የለኝ ወደዚያም ማንም እናም የለኝም ስጦታይ ስላሉ ነው የኔ የእግዚአብሔር ቃል መናገር ማስተማር ነው ግን እንግዲህ በታሪክ ውስጥ አንድ ቀን ድንገት ጸልይ አንድ ሰው ምን ሆኗል ነፃው ወጥቷል ወይ ደግሞ ራሱን ገልጧል ያ ማሳያ መሆን አይችልም ቸር ስለሆነ አምላክ ያናደርክ ግን አይታችሁ ሁሌ መግቢያ ቢሆን አያወጣም እንደዛ አይደለም እግዚአብሔር መስክሬን ይሄኮ የኛ ቤት በጣም ደስ የሚለው ስለሆኑ ሰዎች ብለን ምን ጨነቀበት አይደለም የሚሰራ ነው አሳያቸዋለሁ በኋላ ምን ሽውነት በል እስቲ በደንብ ያዘው እንዳይጣፋ ምን ባባለው አይደለም የማይደከምበት ቤት አይደለም ይሄ ቤት ወለቱሸት ምሪት ማይደከምበት ፈውስ ማይደከምበት በረከት ማይደከምበት ነው እንዴ አይደለም የምንመጣውም የሚሰራ ጌታ እንዳለ ስለምናምን ነው እቺ ግን እንደዛ አይደለች መላእክቱ መጥቶ ሲያናውጥ አንዳንዴ እንግዲህ የሆኑ ሰዎችን ታገኛለች ጥሩ እቺን ብቻ ተናግሬ ወደ ዋናው ልብጣ መጽሐፍ ቅዱሳችን አንዳንዴ መስራቱ ብቻ ሳይሆን በግልጽ ምንድነው የሚናገረው ካላችሁኝ እዛው ቁጥር 4 ላይ እንግዲህ ከውሃውም እናውጥ በኋላ በመጀመሪያ የገባ ሰው ያለው አይዞባ ያለው እንደዛ እንደማለት ነው ከገባ ካለበት ደዌ ጤናማ ይሆን ነበር ይላል ስለዚህ ቤተሳይዳዋ መጠመቂያ መጽሐፍ ቅዱሳችን ምንድነው የሚነግረን ምንድነው የሚያስተምረን ስለዚህች መጠመቂያ ምንድነው የሚነግረን ከተባለ የመጀመሪያው ሰዎች የሚጠባበቋት ናት አልፎ አልፎ ምንም እንትል የምትሰራ ናት መሮጥ እና ሰውስ ካላችሁ እድል አታጡ ዋናው ብቻ ምን ይኑር ትላንትና ደብረ ዘይት ከሰዓት በኋላ ነበር ባንድ ጉባኤ ላይና የሚሰብከው ሰባኪ ምን አለ እየሰበከ ያለ ያው የአዲስ አበባ ልጆች ዋናው ይዞ መገኘት ነው ይላሉ አለ እንግዲህ ለምን ይችላል ይሄኛው ስሙ ይሄኛው ልክ እንደዛ በሚመስል መልኩ በደንብ የሚያይ ካለ አንዴ አፈፋርጎ ተሸክሞ መሮጥ የሚችል ካለ ዛሬ 9 አመት 10 አመት አካባቢ የባለቤቴ ወንድም እህት ከውጪ መጣች አንድ ስልክ ለእናቷ ይዛ እና ባካ አስከፍትልኝ ብላኝ እዚህ ቦሌ አካባቢ ሰው ጠቆመኝ ስቴዲየም ጋር ታክሲ ሊዝ ስሮጥ ብዙ ነው በምን መልኩ እንደሆነ ሳይገባኝ ፊት ነኝ እንደዚህ አይነት እንትን አለኝ ለራሴ እንደዚህ አይነት አቅም አለኝ እንደዛ እንደ አንደኛ ልሆን አልችልም ከዛ ፋፍሰው ገባው ከሁሉ እንዴት ቀደ ይሄ በቃ እንግዲህ ሊከሰት ይችላል ብዬ ቦሌ ወርጄ ባለ ስልኩ ጋር ደረሽ ስልኩ ሲለኝ ይል በቃ ቀድሚያቸው ሳይሆን ያባብሩ በጣም ልባችሁን ስጡኝ ባካችሁ አንዳንድ ጊዜ መግቢያው በር ሰው ሲጠፋው ይሄ ክፍል ያሸንፈኝ ስለ ቀደምን የሚከፋፍል ፈውስ እዚህ ቤት የለም ወጥቶ ሸጥ
እንደምንም ፍት ቁጭ በል በማለት ይመጣይን እሱ የቱንም ቦታ ይቆጣጥራል ይከታ እጅዮ ግን ደዛ አይደለች እጅዮ እንደዚህ ይግድ ነው ለምን ራሱ ለ38 አመት በዛ ሁኔታ ውስጥ የነበረ ሰው ሲጠየቅ የመለሰው ይሄንኑ ነው ምን ሰው ያስፈልጋል ወይ መፍጠን አለብ ሰው ከሌለህና ካልፈጠንክ አይሆንም እጅኛ የቤተ ሳይዳዋ መጠመቂያ መገለጫ ወደኛ ጌታ እንምጣና ሱም ስለሆነ የዛሬ መልእክቴ እባካችሁ ከዚህ በኋላ ባለቀሪ ዘመናችን መሻታችንም ጉጉታችንም ትግላችንም ከመጠመቂያዋ ወተን ከሷ ፈቀቅ ብለን አይ አንተ ብታገኘን ነው ይሻል ዝም ብሎ ኮአይን ማፍጠት በቃ ደከመን አይዟችሁ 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 ዛሬ ተወሰነ ሰው ከዳን በእኔ ሆነባችሁ ጧት ነው በቃ ይበቃ አንተ ቆት ይችላል ዝመተን ይብት ቁጭ ብለን መንገድ ይሄድን ሁነቱ ሸት ይሄኮ ምንም ጥያቄ የለው የትውልድ የኔም የናንተም በዚህም ያለን አገልግሎት መሻት መሆን ያለበት ይሄ ነው ምን ፈልገው የቤተ ሳይዳውን መጠመቂያ አይደለም ምን ፈልገው ጌታዋን ነው የምንፈልገው የሚችለውን ነው ባካችሁ በደንብ አሜን በሉኝ ምንም እንከን የሌለበትን ማለት ነው ከዚህ ክፍል ጋር ይያዛምሩ አሁን ካነሳውት ነገር ጋር ይያዛምሩ ክፍሉ የሚለውን ቶሎ ቶሎ ብዬ ላሳያችሁ በምንድነው የሚለየው ይሄ ጌታ በምንድነው የሚለየው የመጣውም ደግሞ አሁን ያወራውትን ስራት ለመገርሰስ ይመስለኛል ለማሸነፍ ይመስለኛል ሌላ መልክ ለማምጣት ይመስለኛል የኔም እናንተም ልብ ወደሱ ያዘንብልል ቁጥር 5 እስከ 9 እንደዚህ ይላል በዚያም ከ38 አመት ጀምሮ የታመመ አንድ ሰው ነበር ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው ድዌውም ጌታ ሆይ ዋው በተናወጠ ጊዜ በመጥመቂያት ውስጥ የሚያኖርን ሰው የለኝም ነገር ግን ስመጣ ሳለው ሌላው ቀድሞ ይወርዳል ብሎ መለሰለት ኢየሱስ ተነሳና አልጋን ተሸክመ ይሄዳለው ወዲያውም ሰውየው ዳነ አልጋውንም ተሸክሞ ምን አለ ሄደ ይላል ጥሩ ምንድነው ከቤተ ሳይዳው መጠመቂያ ሚለየው ይሄን ጌታ መጽሐፍ ቅዱሳችን በዚህች አጭር ቁጥር ውስጥ ምን ይነግረናል ቶሎ ብዬ ላሳያችሁ መጀመሪያውና አንደኛው ምንድነው ከተባለ ምን እንደሆነ የሚያውቅ ነው እቺ መጠመቂያ ሽጊዜ ብትኮረኩሯት አቀራረባችሁን ብታስተካክሉ ሰው ቢኖራችሁ እንደምንም አምጥተው ቢጨምሯችሁ ካለባችሁ አንድ ሁኔታ ትገላግላችኋለች እንጂ ለያችሁ ላይ የነበረው ያጭንቅ ያመጣውን ተጽዕኖ ያመጣውን ስብራት ያመጣውን ውድቀት ያመጣውን የመሸነፍ ስሜት ያመጣውን መከፋት ልትረዳ አትችል ከኔ ጋር ከሆናችሁ ከልባችሁ ስሙኝ ምን አይ በጌታም ምንደነቀው በጌታ በመፈወሱ ብቻ እኮ አይደል የዚህ ሰው መነሳት የዋዛ አይደል አልጋውን ተሸክሞ መሄዱ እንደ ቀልድ የሚወራ አይደለም ይሄንንም እኮ ኢየሱስ ነው ያደረገው ግን ምንድነው የመጀመሪያው ልባችንን የሚነካው ከተባለ ስለ ኢየሱስ ሲነግረን ኢየሱስ እስካሁን በእንደዚህ አይነት ሁኔታ ውስጥ እንዳለ አውቆ ነው ኢየሱስን ምንወደው በዚህ ነው ወንቶችስ ስለዚህ መጀመሪያውና አንደኛው ምንድነው ካላችሁ መጽሐፍ በግልጽ ሚነግረን የሚያውቀንን ጌታ ነው ምን ተጣባቅ አሁን ምን እናንሳ ስሙኝ በደም ዮና አንድ የፈውስን ጉዳይ ብቻ አርጋችሁ አትስሙ ምንም ይሁን ማለት ነው ግን አንድ በጣም መነሳት ያለበት ነገር ምንድነው ካላችሁኝ ልክ እኮ ነው ካሉበት የቀንበር ነፃ መውጣት ያስፈልጋል ለዘመናት ያታገለን ነገር እግዚአብሔር ከላያችን ላይ ሲያነሳ ምስጋና ምስጋና እኮ ያሰኛል ግን እኔ ከዛም ጨመራ አድርጌ ነው ዛሬ ያወራቸው አሉት ምን የነበረበትን ሁኔታ መነሳት እየፈለገ ያቃተው ቀን እዛ መጠመቂያ ውስጥ ለመግባት ልቡ ተነቃቅቶ ግን ደግሞ ጉልበት የከዳው ቀን ዛሬ እርግጠኛ ነኝ እኔ ነኝ ምድነው እኔ ነኝ የምፈወሰው ብሎ ተስፋ አድርጎ ሌሎች ተፈውሰው ሲሄዱ እሱ በየአመቱ ያንን ሲያይ በዛው ኔታ ውስጥ ያለውን እመም በዛው ኔታ ውስጥ ያለውን የልብ ስብራት
በዛው ኔታ ውስጥ ያለውን መከባት የሚያውቅ ነው ጌታ። አሜን ብሉ ይባካችሁ። አይቱ የኛ ኢየሱስ ዮን አንድ ጉዳይ አስፈጻሚ አይደል? እመኑን በፍጹም እንደዛ አይደል? በዚህ በኩሉ ነው፣ በዛ በኩሉ ነው፣ በዛ በኩሉ ነው፣ በዚህ በኩሉ ነው። አታፍኑት፣ ተጠንቀቁለት፣ ትንፋሽ እንዳይረብሻው እንዳይሞቀው፣ አንተ ዋስጣው፣ አንተ ጃኬቱን ያዝ። እናንተ ስሙ ባካችሁ ወገኖቼ፣ የኛ ኢየሱስ እንደዛ አይደለም። ይሄ ከመጠመቂያው ይለያል ያለው ኢየሱስ እንደዛ አይደለም። እንዴት ነው ይሄ ስብራት፣ ይሄ እመም፣ ይሄ አዘን በዚህ ሰው ውስጥ የፈጠረው ነገር የሚረዳ ነው? እንግዲህ አንዴ በፍቅር ልጠይቃችሁ፣ ተረኛው ታማሚ እኔ ልሁን? አንድ ምህረት ፈለኩ፣ መዳን ፈለኩ፣ ካለሁበት ሁኔታ መውጣት ፈለኩ። ለዚህ ደግሞ ሽብዬ ወደ እግዚአብሔር ቤተክርስቲያን መጣሁ። በእንደዚህ አይነት ጥያቄ ውስጥ ያለ ሰው አንዴ ረጋ በል ሲባል፣ አንዴ ቁጭ በል ሲባል አስባችሁታል? እሺ ሲል እንደዚህ አይባልም እንጂ በእግዚአብሔር ቤተክርስቲያን ውስጥ እኔ ልሸማቀቅላችሁ ብል ዛሬ ደስ ይለኛል። በእውነት እኔ ልደንግጥላችሁ ብል ደስ ይለኛል። እሺ ሲል በቤቱ አንበሳ የሆነ በቤተሰቦቹ መካከል ተወዳጅ የሆነ ዛሬ በተለያየ ምክንያት አንድ ስራት ውስጥ የወደቀ ከዛ ስራት ደግሞ ልፈታ እችላለሁ ብሎ አምኖ ወደ እግዚአብሔር ቤተክርስቲያን የመጣ ሰው አንድ አቅም ባለው አንድ ጉልበት ባለው አንድ ጊዜ በሰጠው ቁጥበት እሺ ሲል ምን ያወራችሁ ነው? ኢየሱስ ግን እንደዛ አይደለም። ማዳኑ ብቻ እኮ አይደለም የሚደንቀው፣ እዛ ውስጥ ያለውን ስሜት፣ የሰውየውን እንቆቅልሽ ያመጣበትን አዘን፣ የገባበትን ያንን ምጥ የሚረዳ ጌታ ነው የኛ ጌታ። የማያምርብን ነገር ዛሬም ተጠርጎ ይውጣ። በጣም እኮ መነገር አለበት እንዴ? እሱ ነው እኮ ፈዋሽ። እኔ እኮ ምልክት ልኝ። እንዴት በምድር ላይ ምልክቱ ሰውን ያስጨንቃል? እንዴት እድል የተሰጠው ጸጋ ላይ ውላ ያረፈ ምሕረት የገነነለት የዓለም ደካማ የሆነውን መርጦ ካመጣው በኋላ ቅድም እንደዘመርን ከወለወለኝ በኋላ ቋንቋ ከሰጠኝ በኋላ የድሮ ታሪኬን ከሻረልኝ በኋላ ጨለማዬን ከላይ ላይ ከገፈፈ በኋላ አይ በቃ ደግሞ አገልግለኝ ብሎ ጸጋኔ ላይ ካፈሰሰ በኋላ በክቡር ደሙ የተዋጀውን ሰው ከግራ ወደ ቀኝ ይነውር ነው ይልክ አደለ? ለምን ኢየሱስ እንደዛ አደለማ አደለማ አይመስላችሁ? አደለም እንደዛ። ሁላችን የምናውቀው እኮ የአልዓዛር ታሪክ እኮ የሸተተውን ሬሳ ማውጣት የእሱ ስራ። በእውነት ለዘላለም ለስሙ ክብር ይሆንለት። እንደሱ ያለ እኮ አምላክ የለ። አይ ሸተሃል ተው ሲባል ውሰዱኝ የሚል ውሰዱኝ፣ ወደ መቃብሩ ቀረብ አድርጉኝ፣ እላዩ ላይ ያለውን ድንጋይ አንሱልኝ፣ እጠራዋለሁ ይነሳል። አልዓዛር ወይ ና ውጣ ማለት የቻለ ከነ መግነዙ እኮ ያወጣ። እኔ ግን አሁን የምነግራችሁ እኮ እሱም ብቻ አይደለም፣ ከነ መግነዙ እንደሚያወጣው እያወቀ እነ ማርያም ቤት የገባውን ቀውስ የሚረዳ፣ እሱን በመጠበቃቸው የመጣባቸውን ትችት የሚረዳ፣ ያ ወዳጅ ታሟል እባክህ ፈጥነና ሲባል ኢየሱስ ለፈውሱ አይደለም ጤና በሆነ መንገድ ለቀብሩ መምጣት ያልቻለ። ታስታውሱም ዮሐንስ 11 ላይ እኮ ማርታ መታ ለማርያም መምሩ መጥቷል ስትላት ከነበረችበት ብድግ ብላ ሮጣ እኮ ስትወጣ እዛ የነበረው ለቆስተኛ አብሯት ወጣ ይላል። ለምን እንደለመደችው ወደ መቃብር ስፍራ ሄዳ ልታለቅስ ነው ብለው አሰቡ። አንተ ኢየሱስ እኔ ወዳል ለምን በሉ። እኔ ምናልባት ማለቅ ሰው ወይ ምናልክ ወይ ሰው ይነሳልኛል ወይ አይነሳል ወይ ፈዛ ምናምን ኢየሱስ እንደሚያስነሳው ያውቃል እና
ሳውሉ እንደሚጠራ ያውቃል። መግቢያውም ላይ ተነገረ ነገር እሱ ነው ለጌታ ክብር ነው ይሄ ነገር ተብሏል። ግን አትደነቁም በኢየሱስ እንደሚያስነሳው ያወቀ ያለቅሳል። እንደሚያስነሳው ያወቀ የነ ማርያም የልብ አዘን የሱ ነው ይተክዛል። ስሙኝ ይተክዛል ይካፈላል። ይሄ ኢየሱስ የዛም ቤታዘን ይካፈላል። አሁን የሆይታ ጊዜ ነው። አትጩ አትለቅሱ አትንጫጩ አይልም፣ አብሮ ያለቅሳል። ለምን ስንል ጻፊው ይወደው ነበርና። ታዲያ የጌታ አይልኝ በጣም ባዳነት የሚሰማችሁ ሰዎች ካላችሁ ዛሬ ነፃ ውጡ። እኛ ባዳዎች አይደል፣ የአንድ ቤተሰብ አባል። ይህ ጌታ በምን ይለየን? ቅድም እንዳልኳችሁ ሰዎች እኮ ተፈውሰው ወጥተዋል ከዛ መጠመቂያ። ግን በምን ይለያል? የመጀመሪያው የሚለየው ምን እንደሆነን የሚያውቅ። ዛሬም ለእናንተ ማነሳው እውነት ይሄ ምን እንደሆናችሁ በምን አይነት ሁኔታ ውስጥ እንደመጣችሁ ያውቅ። አሜን ይሁን። አንድ ሰው አንድ አገልጋይ ሲናገር ነው የሰማሁት። ስሙ ይቆያችሁ። አንድ ቦታ ለማገልገል ገባው አለ። ኋላ ካዳራሹ ወደ ውስጥ ስገባ በር አካባቢ በጣም የታመመ ደግሞ በግሉኮስ ፈሳሽ የሚወስድ ሰው ተኝቷል። እና እሱን አይቼ ነው ወደ ጉባኤው የገባሁት አለ። ውስጥ ሆኜ በየደቂቃው ማስበው ስለሱ ነው አለ። ዝም ብዬ በአእምሮ የማስበው ስለሱ ነው አለ። ወዲያው ግን ምን መጣልኝ? እኔ እንኳን ደካማ በዚች ትንሽ ደቂቃ ልቤ በርጋ ከተኛው ሰውዬ ጋር ከሆነ አሁን በዚህ ጉባኤ መካከል እንደው የጌታ ልብ ማጋ ይሆናል። እመኑኝ፣ በጣም የማስደመም ዓላማ ያለውን አምላክ አይደለም የምናመልከው፣ አባት የሆነውን አምላክ ነው የምናመልከው። ሰምታችሁኝ? ዘጠናዎች ውስጥ ፓስተር ደህንነት ማስተምረው አንዱ እንደም ነበር። ከዛ ልክ ደህንነት ለመማር ስንገናኝ በጣም ከባድ ከባድ ነገር ነው የሚነግረኝ። እዚህ አይነት ፋታ ጠፋለሁ፣ እንዲህ ነበርኩ፣ እንደጠጣ ነበር፣ እንዲህ ነበር፣ አሁን ቀንሻለሁ። ምን ማለት ነው አሁን ቀንሻለሁ? አስቡት። በዛን ጊዜ ደግሞ በደግሞ በሳምንቱ እንገናኛለን፣ እንደዚህ የተማርኩ ነኝ፣ እንደዚህ ነኝ፣ ደግሞ እንደዚህ ነኝ፣ እንደዚህ ያደርግ ነበር፣ አሁን ቀንሻለሁ። በዛን ጊዜ አጥቢያ ቤተክርስቲያኗን የሚመራው መጋቢ ወልትዬ ነበር። አንድ ስብሰባ፣ አስቸኳይ ስብሰባ ኑ ተባለ፣ ላስተምረው እየተዘጋጀው። ስለዚህ በቃ እስክመጣ ድረስ ይህን ኖት ጻፍ ብዬ ኖቱን ሰጥቼ ለሰላሳ ደቂቃ ስብሰባ ገባው። ከስብሰባ ስመለስ ኖቴን ተቀብዬ ሳስተምረው፣ መቼም የጻፈ ሰው መጀመሪያ የጻፈ ሰው እንዲህ ይላል እና ሳስተምር አንገቱ አይነቀንቅ አዲስ ነገር እንደሚሰማ ሰው አልጻፍኩም ወይ ጽፍ ያለ ታዲያ እንደዚህ አይደል እንደዚህ አትለኝ። አሁንም ስቀጥል ምንም በቃ አልመጣለ። እስቲ ብዬ ስቀበለው አልጻፍ የለም እኮ ከጀርባው ነው አለ። እኔ ደግሞ ሲፈጥረኝ ሆነ ጅላጅል ነገር ከድሮም ማለት ነው። ስለዚህ አንዳንድ ሰው ከጀርባው ነው ከተባለ ለዓለም አፈር ይመልሳል። እኔ ደግሞ እንደዛ አለ። እሱ ከጀርባው ነው ማለት አቅም ካገኝ እኔ ከጀርባ ማላይበት ምክንያት የለም ብዬ ከጀርባ ሳይ የለም። አሁን ነበር አለ። የት ይሄዳል ጽሁፍ? ወንበሬን ሳፍ ቁጭ ብለን ስናወራ በጣም ልብ የሚነካ ነገር ነገረኝ። ምን ቢለኝ ጥሩ፣ የመጀመሪያ ቸርች የመጣው ቀን እድል አግኝተው የሚያገለግሉም የሚናገሩም ሰዎች እጠጣ ነበር ጌታ ነው ያዳነኝ፣ እንዲህ ነበርኩ ጌታ ነው ያዳነኝ፣ እንዲህ ነበርኩ ምናምን ሲሉ እኔ ደግሞ ምንም ውስጥ ስለሌለው የምታስገቡኝ አልመስልም። እና እኔ መጠጥ ምን እንደሆነ አላቅም፣ እንደዚህ አላቅም። ትልቅ ትምህርት አገኘሁ። እስቲ እናንተን ልጠይቅ፣ አንድ ጉባኤ ላይ ለመመስከር ፈልጉ የሚታመማል እንዴ?
ነገሩ የሆነ ቀን መመስከሪያ አይቀርም ብሎ በጭንቅም ያልፋለን አምላክ ነገሩ እንዲገለባብጦ ሲያመጣው እንቀበላለን እንጂ ለመስክርነት የተፈጠሩ አሉ እንዴ? ይሰቃዩ ይሰቃዩና ድነው በልቁሙ የሚባሉ አሉ እንዴ? የጌታ ክብር ደም የፈሰሰለት ሰው በተራ ነገ የሚባል አይደለም። ሌላ ዓለም ነው ይሄ። ምንድነው የሚነግረን መጽሐፍ? ይረዳል ኢየሱስ ያውቃል። አሁን በምን አይነት ስሜት እንደመጣችሁ አላቅ። ከዚህ ቤት ግን ለመርቃችሁ ከተቀበላችሁ ልጆቻችሁን አንሱ። የተከፋችሁ ያዘናችሁ ቅር ያላችሁ በህይወቱ ጣውረድ ውስጥ በጣም ብዙ ብዙ ትግል ያለባችሁ በፈተና ውስጥ ያላችሁ ወገኖቼ ሆይ ደስ ይበላችሁ። ሩቅ ያለ አምላክ አይደለም ታመልኩት። ፈተናው የሚያመጣባችሁ ለልብ ኃይ የሚያውቅ ነው። ስብራታችሁን የሚያውቅ ነው። ሀዘናችሁን የሚያውቅ ነው። መጨነቅ ማማጣችሁን የሚያውቅ ነው። በኢየሱስ ይሄ የሚረዳ ይሄ የሚያውቅ አምላክ ዛሬ በጌታ በኢየሱስ ስም ይዳሳችሁ። በኢየሱስ ስም እጁ በእናንተ ላይ ትረፍላችሁ። የሚያውቅ ነው የኛ ጌታ። ስለዚህ ከዛች መጠመቂያ አይለይ ይለያል። ምን ስለሚለን ስለሚያውቅ ቁጥር ዛው 6 ላይ እንደዚህ ይላል። ኢየሱስ ይሄን ሰው ፈኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ካለ በኋላ ልትድን ትወዳለህን አለው ይላል። ከዚህ አሁን ካነሳውላችሁ ከቤተ ሳይዳው መጠመቂያ የኛ ኢየሱስ ሚለየው አውቆታል። ስካውን ድረስ የነበረበትን ሁኔታ ያውቃል። በዛ ሽባነት ውስጥ እንደሆነ ያውቃል። አልጋ ላይ እንደተኛ ያውቃል። ኦ ኦ አይ እንታችሁ አይ ኦ እግዚአብሔር ምህረት ለምድራችን ያ የኛ አካባቢ የማገለግልበት አካባቢ ያሉ ሰዎች ይበለጠ ይረዱኛል። አንዱ ነው ጉዳይ ሲመጣ ይሄ ነገር ጾማ ነው ይላል። እንደዛ አይ ኢየሱስ አይቶ ካሉቱ ካሉቱ አይ ከመኝታው ላይ እንደማይነሳ ማውቁ በዛ መኝታው ውስጥ የመጣበትን ጣጣ መረዳቱ ብቻ ሳይሆን አትደነቁም። በዚህ ኢየሱስ አልጋው ድረስ ሄዱ የተኛበት ድረስ ሄዱ። እስከ ዛሬ ድረስ ሰው የሚባል የለኝም ማን ያንሳኝ ማን እዛ ውስጥ ይጨምረኝ ሲል የነበረ በሙሉ ሲል የነበረ ሰውዬ ቀረብ ብሎ መቼም ያልተጻፈ ነገር ለማውራት መሞከር የለብኝም ግን በተደጋጋሚ እዛ ቦታ የሚመጣ ሰው እኮ ይህን ሰውዬ ያየዋል። አንዳንዴ እንደው አፍረት የለም ረይን ሳቋ 5 ዓመት ሆኖኛል አይባል እንደው አንድ 10 አይባል መቼም ይታወቅ ይመስለኛል ተጻፈለ። ይህ ኢየሱስ ግን እንደዛ አይደለም። እንደዚህ ብታስቡልኝ አሁን እንት ስናገር ደስ ይለኛል። አንድ ጉሩ ተነስተው ወደፊት ሲሄድ ሌላኛው ጉሩ ተከትሎ ወደፊት ሲሄድ የዛ ሰው የልብ ምት ምን እንደሆነ ባወቁ የሆነ ሰው ወደ እሱ ሰው መጥቶ አቅማ ማንንም እንኳን ያግሩት አቅም ከዚህ ሁኔታ ክልትገላገል እኔ አግዛለሁ ማንንም ሰው እኮ ብሎ ታቅም ዝም ብሎ ሲያይ እንደዛ ይመስለኛል። አልተጻፈም እንደዛ ግን ሲያይ የሆነ ሰው ወደ እሱ እየመጣ ነው። ማንም ሰው አናግሮት ማቅ ይሄ ሰውዬ የሆነ ሰው ወደሱ እየመጣ ነው ወደ ተኛበት እየመጣ ነው። ይሄ ከቤተ ሳይዳው መጠመቂያ ይለያል ያለው ጌታ በስድስት ገጽ ጽፋ አስገባ። ሬንሲያን ኳኳ ማያፍር ሰሜን ጠርቶ ሲያወራኝ አይገባህም ብሎ ማይል በጣም ማንም የሚቀርብ በሌለበት ሁኔታ ውስጥ ሰው በማጣት ምክንያት ለዚህ ረጅም ዓመት አልጋ ላይ የተኛ ማንም የማይቀርበው ማንም የማይቀርበው ሰው ጋር መጣላችሁ አጠገቡ መጥቶ ልትድን ትወዳለህን አለ። ያ መጠመቂያ ካስቀመጣችሁት ቦታ በምንም ተአምር ወደናንተ አይመጣም። ካልሄዳችሁ እድል የላችሁ። በጊዜ ነገስታውሱ ካላስገባችሁ ማንም አያችሁ። ያመረፋል ያም ከታደልክ ይሄኛው ኢየሱስ አይፈልግ ከስታውስ ቅድመ ክፍያ የለው
ደሞ ፈር ያለ ነው ከተን ያለ ነው የለው ቤት ድረስ ቢመጣ ይሄኮ ካልጋ ማንሳት በላይ ነው የማመልከው አምላክ እንደዚህ መቶ የሚቀርበኝ ነው የሚያቅፈኝ ነው ላይ ያለውን ሽባነት ከመተርተር በላይ ሰው መሆኔን እኮ የሚያረጋግጥልኝ ነው አይመስላችሁም ወይ ይለያል ኢየሱስ በእውነት እንዲህ ስታሸቱት ይህኔን ኢየሱስን ካልሸተተ ንቅር ብሎ ሜል ትክክሉ ግን ምንድን ነው ከተ መጣ ቀረበው ተጠጋጋ ይህ አይልኝ ለመጣ ብዬ አይባል ብንመጣ ጥሩ እንደሚባለው ድል ብናገኝ ጥሩ ግን እግዚአብሔር አንድ ሆነ እሳት ለምድሪቱ አምጥቶ በመሳሪያ የማይጠበቅ አማኝ አትመኝ በወታደር የማይጠበቅ አማኝ ግባ ሚል ቀድመ ምን ብል ግባ ቀስ ብዬ ምን እላለሁ እገባለሁ ለምን እሱ ባላ ኃይል ፊት ኃይል አሁን ታውቃላችሁ እኮ ለእናንተን አልናገርም አሁን ቪአይፒ እኮ አለቀብንና ከፊት አንድ ቪ ገባ አይደል ቪቪ ሆኗል እሱ ደግሞ ሲያልቅ ምን እንደሚገባ መድኃኒዓለም ብቻ ነው የሚያውቀው አትጨነቁ የጌታ ቤተሰቦች እንደዚህ አይነት ነገር ውስጥ አይገባም ባክሌ በኩል አይባል ቤታችሁ ድረስ ይመጣል የኢየሱስ ምንም ቋንቋ ሳትመርጡለት ምንም ቅድመ ሁኔታ ሳይኖር በለመዳችሁት ቋንቋ በፈለጋችሁት መንገድ የምታወሩት ሐሳብህን መግለጥ ማትችል የምትጠየቅበትን ዓላማ ማታውቅ እኔ ስለመጠመቂያው መቼ ጠየቅኩ ማይል አታምታታኝ ማይል ልትድን ትወዳለህን ተብሎ የሚጠየቅ ሰው የሚያምርበት አዎ ሲል ነው ይሄ ሰው አያውቅም እንደዛ እንደዛ አያውቅም የት የተማረውን ማን አጠገቡ እንዳለ እኮ አያውቅም ማስረጃ ከፈለጋችሁ ከቁጥር 10 ወረድ ብላችሁ እኮ ስታነቡ ማን የፈወሰ ሲባል ሊያሳይ ሲዞን የለም ኢየሱስ በቃ አቀው ሳይላችሁ እሺ ስሜ ኢየሱስ ይባላል አራት ፊደል ነው አይጠፋም በልብ ያዘው መልኬ ቆመናዬ ምናምን ሲዞር የለም ሰውየው ደስ አይልም አልጋን የሚያል ነገር ተሸክሞ ማን እንደሆነ አያውቅም ነበር ነው የሚለው መጽሐፍ ያጣው ሲያጣው ጨጫለ በኋላ ነው ተገናኝተው እሱ እንደሆነ ሲያቅ ሮጦ ሄዶ ያዳነኝ ልነግራችሁ ነው ማን ነው ኢየሱስ ነው ያለው በኋላ ለማንኛው ምን ይያልክ ነው አንተ ካላችሁ ይሄ እኛ የምንከተለው ጌታ ከዛ መጠመቂያ የሚለየው የምንሄድበት ብቻ ሳይሆን የሚመጣ እና ይሄንን እኔ ብል በራሴ ዋስትና እኔ ብል ጥሩ ሶፋ ካለ እሰየው ይመቸዋል ጥሩ ደሞ ሶፋ ይሌለበት ዝም ሊኖር እኮ ይችላል እኔ ማገለግልበት ቸርች ቅርብ ጊዜ ወለዱ እናቶችን ልንጎበኝ አራት ቤተሰብ ልንጎበኝ ፕሮግራም አድርገን ስንወጣ አንደኛው ቤተሰብ ጋር ስንገባ አራት አገልግሎቶች ከገባን በኋላ ሌላ ሰው አይገባ አቀሞላ ቤቱ አይችልም ሌላ ሰው ግን ደስታቸው እናንተ ሳቃቸው የሚሆኑት ነገር ምንም አልጨመርኩ ምንም እንጂ ሰው እንደዚህ ይስቃል በልታችሁ የጠገባችሁ ራሱ አይመስላችሁ ሲሳፍሩት ሳይል ኢየሱስ ጸዳ ጸዳ አርጉ ማይል ገባ አንዳንድ ሰዎች እኮ እኛ ቤት እኮ መምጣት የለባቸው ሰላማችንን ስለሚነሱ በሩ ቤቱ ጋር ኮብልስ ኮብልስ ቁፋሮ አለው ስለዚህ ኢየሱስ እንደዛ አይደል ማንንም ቤት ይገባል ከማንንም ጋር ያወራል ባካችሁ እንደዚህ ቅርብ የሆነውን ጌታችንን አታርቁብን ብላችሁ ጮሁ ይሄ ነው የኔ ኢየሱስ ቤት የሚገባ ነው ቤትኛውም ሰዓት ማውራው ነው ማናግረው ነው አረኔ የሆነ ቦታ እንዳለ እንዳስብ አታልጉኝ የልቤ ነው ባካችሁ ከዚህ በላይ ክብር ስጡት ይገባዋል የኢየሱስ ሚመጣ ነው
በአጥር የሚታጠር አይደለም። በአጥር የሚታጠር አይደለም። በሰፈር የሚወሰን አይደለም። ይከፈትለት ደጆች የትም ቦታ ይግባ። የሆነ ዩኒክ የሚባል ቦታ የለውም እሱ። የተለየ ምርጥ የሚባል ቦታ የለውም። ማደሪያው የኛ ልብ ነው። ከኛ ጋር ነው ብረት የሚያደርገው። ይሄ ነው የኔ ጌታ ካላችሁ ባካችሁ አሜን በሉኝ። ክብር ይሁንልኝ የኔ ኢየሱስ። ይለያል በምን ከተባለ ያለንበት ድረስ ይመጣል። ጥሩ ጊዜው ትንሽ ቆይቷል። ሃይ ስኩል ፌሎሺፕ ላይ አገለግል ነበር እና አንድ ቀን እየተመለከ መዝሙሩን አሁን ልለው አልችልም። በርግጥ የመዝሙሩ የመዘመርም ነገር የለኝም። ግን የመዝሙሩ ሐሳብ ምንድነው? ጌታዬ ማልበልህ፣ ጌታዬ ማልበልህ በምን ቋንቋ ልግለጥ አይነት ነው መዝሙሩ። እየተዘመረ እንግዲህ ሃይ ስኩል ፌሎሺፕ ላይ ነው። አንድ ቤተሰብ ቤት ውስጥ ነው የምንገለገለው። በኋላ እዛ ያሉ አንዳንድ ወገኖች በጆሮ ለሚያስመልከው ለሚመራው ልጅ አባቴ አባቴ ይላል። ከዛ የሚያስመልከው አባቴ ማልበልህ እያለ ያወራል ማለት። አንዱ የሚመጣና ወንድሜ ይላል። ወንድሜ ማልበልህ ይላል። በዛን ጊዜ የእኛ ተግዳሮት ዩኒት ሊደሮች ነበሩ የትምህርት ቤት። እና አንዱ መጣና ዩኒት ሊደሪ አለ። ከዛ እዩ ያም ሁሉም መቶ ስም ሲሰጥ አንድ ወንድም ከኛ ጋር የነበረ አንድ ወንድም ወንበር ላይ ቁጭ ብሏል። እንደዚህ ሰው እንትን እያ ምንድን ነው ስም እያመጣ እየተናገረ ብድግ አለ። ስም መጣለት፣ እየሮጥ መጣ። ምን ልበልላ? ሁሉሜ በልል። ሁሉም የሚባል ነገር የለም። ሁሉም የሚባል ቋንቋ አለ? ይሄን ዜማው ግን ሁሉም ተብሎ ስለማይገባ በቃ እሱ ምንስ ቢሰጠው ምንስ ቢባልለት ወንድሜ ነህ አባቴ ነህ ይልም ምንስ ቢባልለት የሚል ብልጭ ሲልለት ከመቀመጫው ተነስቶ ሁሉም ይበልልኛል። ሁሉ ነገራችን አንተ ኢየሱስ። የከበቡን ነገሮች ባካችሁ ገለል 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 ይበሉልን። እሱ ሁሉ ነገራችን ነው። እንድንነቃለን በሱ። ታዲያ እድላለሁ እኔ ጌታ ማገልገል። ለምን ማን ሰደኝ ማን ይሰደኝ እዛ ውስጥ ማን ይክተተኝ ማን ያስገባኝ የማይባል በር ድረስ የሚመጣ እንዴት ነህ ደህና ነህ ወይ የሚል ምን ሆነ ነው የተኛው የሚል ከዛስ እናንተ ቀጥሎ ያለው ቁጥር ላይ ተደመሙልኝ። እኔ መዳን እፈልጋለሁ መነሳት እፈልጋለሁ አይደለም ያለው። አያቅማ ምንድን ያለው ማን ያድነኝ ማን ያንሳኝ ሰው የለኝ አልፈጥን ሲል አትቀላቅል ማይ አትቀላቅል ማይ አትፈታተነኝ ማይል አውቃለሁ ምን ይያልክ እንደሆነ የሚል የቅርብ ነው ኢየሱስ። ሩቃ ይሁን ቤታችሁ እንደሚገባ ይሰማችሁ። የልባችሁን እንደሚያዳምጥ ይሰማችሁ። ብቻችሁን እንዳልሆናችሁ ይሰማችሁ። አሜን ይሁን። ይህን ተናግሬ እንጸልያለን። ቀጥሎ ቁጥር 8 እስከ 9 እንደዚህ ይላል። ኢየሱስ ተነሳና አልጋህን ተሸክመ ሂድ አለ። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው አልጋ ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ ብሎ መለሰላቸው። ስሙ፣ የኛ ኢየሱስ በምን ይለያል ከተባለ ያቀናል፣ ይረዳናል። ቀጥሎስ እቤታችን ድረስ ይመጣል። መቋጫውስ የማይታፈርበት መዳኛ ነው። አሜን በሉኝ። ምንም አይልበት ማይታፈርበት አደባባይ ላይ የምትወጡለት እንደ መግቢያ የማትናገሩለት ታሪኬ ይሄ ነው የምትሉለት አልጋውን ይዞ ሳሏ በምናባቸው ወገኖች ወይ ዱቡቡ ሲል መጡ። ልቅ አውርዴ የተሸከምከው ለምን? ሰንበት ነው አላውርድ። ለምንም አታውረው ያዳነኝ አልጋህን ተሸክመ
ይህን ስናገር ፓስተርን ይቅርታ ጠይቃል። አሁን እኮ ያለን በዘመን የቀረን አንድ ብቸኛ፣ ብዙ ነገር አድርገናል፣ የቀረን አሁን አንድ ብቸኛ ፈውሳችንን በማረብ ደብቆ ይዞ መሄድ ብቻ ነው የቀረ። ባይጸናስ ቢሄድስ ባይኖርስ? እንደዚህ የለም፣ እንደዚህ የለም። አደባባይ ላይ የምትሉለት እርግጠኛውን እርግጠኛውን ከበር ስትወጣ አለ ወይ የለም ወይ ማይባሉ መዳኗን በሰውነቱ አወቀች እንደሚል ማንም ማረጋገጫ አያስፈልገኝም። ንፋስ ሲያገኘው የሚተንፈውስ የለም? ደጅ ስትወጡ አለ እንዴ? የለም። የአይነ ስውር ለዚህ ይሆን አላውቅ። ታስታውሳላችሁ፣ አይኑን ጌታ መጥቶ አበራለት። ከዛ ከተማው ላይ ወግ ሲያደርግ ቀድሞ ውር እንደነበረ የሚያውቁቱ መጡ። ና ና ና አንተ ና፣ ምንድን ነው ሰፈር የሚወራው ነገር እውነት ነው ወይ? ምን የምታየው ነገር የምር ነው? አይኑ አሁን እዚህ ላይ መሽኮር ነው የሚያስፈልገን? የምታየው የምር መሆኑ ነው ይባላል። ይህ ነውር አይደለም? እስቲ ነውር ነው ብሎ ምንድን ነው የሚባለው? ገጠም አድርጌ ነው። ከዛ ው ቢተውት እኮ ጥሩ ነበር። አልተውትም እኮ። አንተ ሰው ደጋግመን እንጠይቀሃለን፣ መጀመሪያ ታይ ነበር ወይ? አላይም። እና አሁን ምን እያረክ ነው? እያየው ነው። ተመልሰው መጥተው እግዚአብሔርን አክብር፣ እኛ አጥያተኛ ሲሰማ አይተናናቅ ከሙሴ ሕግ ጀምሮ ብለው ሲሉት ሲጨርሱ፣ ምንም እኮ የሚያቆቁ ጉዳይ እኮ የለም። ሲጨርሱ እኔ እናንተ የምትሉትን አላውቅ፣ እማቀው ግን አንድ ነገር እግዚአብሔር የሚባለው ኃጢአተኛን ሰምቶ አያውቅም። እና ምን እያልክ ነው? ያው ሰምቶት ቢሆን መሰለኝ ያየሁት። እሱን ተውና ቤተሰቦቹ ጋር ኑ፣ ይሄ ልጃችሁ እያየው ነው እያለ። አዎ። እና ያያል? አሁን እያየ ነው። ቀድሞስ? እውነትም ቀድሞ ግን አያይም። እና ምንድን ነው የሆነው? እኛ አናውቅ። እሱ ሙሉ ሰው ስለሆነ ራሱን ሂዱና ምን በሉት። ይኸውላችሁ፣ አያችሁ፣ እኛ ቤት የሚተላለፈው ፈውስ በእግዚአብሔር የለውም የለውም። እንዳበደ የምንሆንለት ነው። ለምን አሜን አትሉኝም? ነው እኮ እውነቱ። ከዛ ቀጥሎስ? ጸሐፊው እግዚአብሔር ይባርከው ይሄን ያሉት ፈርተው ስለነበር ነው የሚለው። እሺ፣ መጣዋ ወደ እሱ። አንተ ሰው! አቤት። ደግመን እንጠይቀሃለን። ምን? ይሄ ሰው ነው ያዳነ? አዎ አልኳቸው። እኔ እንዴት ደስ እንዳለ። ያው ብር ቢሆን ኖሮ ፓስተር አፍነው ብሩን ይዘርፉትና ዱዳ ያደረጉት ነበር። አይን ነው የት ይውሰዱት፣ የት ይውሰዱት። በዚህ ልዩነት ምድራችን ላይ ይገለጥ ጌታ፣ እባካቸው ይሁንልን። አረን ማንም እስከማይደራደረን ድረስ የሰው የሰው ላይሸት፣ እባካችሁ ደመናው ይሄንን ይክበብ። ጌታችን እንደገና ለምድራችን ይነሳ። ኢየሱስ እንደገና ወደ ምድራችን ይመለስ። አሁንም አለቅ ብለው ደግመው ጠየቁት። እሺ ይሄ ማን ነው ነው የምትለው አሉት። እኔ እንጃ ነብይ ይመስለኛል አለ። እስከዚህ እኮ ቁጥር ማን እንደሆነ እኮ አያውቀው። ነብይ ይመስለኛል አለ። አተስው የስድብ ናዳ አወረዱበትና ደግመን እንጠይቀሃለን። ይሄ ሰው ማን ነው ሲሉት መልሱ በጣም ደስ ያለኝ፣ ደቀ መዝሙሩ መሆን ፈለጋችሁ እንዴ አይልም። እንዲህ ግልጥ ብሎ ይምጣልን እባክህ። ደቀ መዝሙሩ መሆን ፈለጋችሁ እንዴ? የማናፍርበት መዳኛ ኢየሱስ በእውነት አይታፍርበት። ማንም ሰው ልቡን ሙሉ ማድረግ ያለበት የሚነጠቅ ፈውስ አይመጣም። ወደ ቀንበራችንን ሰብሮ አይተናል። ነፃ አውጥቶን አይተናል። ሰው አድርጎን አይተናል። ቅድም እንደዘመርን ጨለማችንን ገፎ አይተናል። ይብራላችሁ ብሎ አብርቶልናል። ያይሸት የነበረውን ሕይወት አስወግዶልናል። የእኔ ኢየሱስ ይህ ነው የሚል አሜን ይበለይ። ይለያል የኛ ኢየሱስ። ራሴን ጨምሮ ያጣበብን ሰዎች ገለል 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 እሱ ቀርቦ እያወራ ቀርቦ ማናገር ያቃተ
እሱ ቦታና ስፍራ ሳይለይ መጥቶ ህዝቡን ማናገር ከወደደ ከሱ ጸጋ ተቀብያለሁ ያልኩኔ ሰፈርም መርጠኔ ሰውም መርጠኔ ዘርም መርጠኔ ብርም መርጠኔ ዕውቀትም መርጠኔ ገለል ትንሽ ሳይል ትልቅ ሳይል ለአመታት ተኝቷል ይሸታል ሳይል አይ ነገር ደሞ ጥሩ ነው ሳይል ወደ ማናችንም የገባ ጌታ ያመለክን ከዚህ የተለየ አጀንዳ ምድራችን ላይ የያዙ ካሉ ገለል የኛ ኢየሱስ ይለኛል ለምን ከተባለ ያውቀናል ለምን ቤታችን ድረስ ይመጣል ለምን የማይታፈርበት መዳኛችን ይሄ ጌታ ያገኘን አጭር ጸሎት በእግዚአብሔር ፊት እናደርጋለን